ሰላም የተከበራችሁ የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ ጠቃሚ ምክረ ሐሳቦችን ይዤላችሁ እየቀረብኩኝ እገኛለሁ። እንግዲህ ክብራትና ክብራን ተመልካቾቼ እንኳን ወደ ሁለተኛው ቻናሌ በሰላም መጣችሁ እላለሁኝ። በዛሬው ፕሮግራማችን ላይ እንግዲህ የምንመለከተው ወንዶች ቶሎ እንዲያገባችሁ የሚጠቅሙ ማድረግ ያለባችሁን መሰረታዊ ነገሮችን በሚገባና በስፋት በዝርዝር የምንመለከት ይሆናል። ላይክ ማድረጋችሁን እንዳትረሱ፣ እንዲሁም ለቻናሉ አዲስ ከሆናችሁም ሰብስክራይብ ማድረጋችሁን እንዳትረሱ። እስከ ፍጻሜው አብረን እንቆይ። በዚህ ጊዜ እና ሰዓት ወንድ ልጅን ለትዳር ማግኘት እጅግ በጣም ከባድ እየሆነ መጥቷል። የትኛው ጥሩ ነው፣ የትኛው መጥፎ ነው የሚለውን መለየት በጣም እየከበደ ያለበት ሁኔታ ነው ያለው። ታዲያ ወንድ ልጅን የትዳር ጥያቄሽን እንዲቀበል የምታደርጊበት ወይም ደግሞ ወንዶች ቶሎ እንዲያገባችሁ የምታደርጉበት መሰረታዊ ዘዴዎችና መፍትሄዎች አሉ ማለት ነው። እነዚህን መፍትሄዎች በሚገባ መተግበር ይጠበቅብሻል። በዚህ ጊዜ እና እድሜ ወንድን በፍጥነት እንዲያገባችሁ ማድረግ ይቻላል። በግንኙነታችሁ ውስጥ እናንተን ለመርዳት ምን አይነት ዘዴዎችን ማድረግ እንዳለባችሁ ማወቅ መቻል ይጠበቅባችኋል። ወንዶች ምን ይፈልጋሉ የሚለውን በሚገባ ልታውቂ ይገባል። አለበለዛ ወንድ ልጅ ምን ይፈልጋል የሚለውን ካላወቅሽ ፈጽሞ ለትዳር ብቁ ማድረግ አትችም፣ እንዲሁም ደግሞ ቶሎ ትዳርን ላትመሰርቺ ትችያለሽ። ስለዚህ ወንድ ልጅ ምን ይፈልጋል የሚለውን ነገር በሚገባ ማወቅ መቻል ይጠበቅብሻል። አንድ ወንድ እንግዲህ እንዲያገባሽ ሲመጣ ማወቅ ያለብሽ ጥቂት መሰረታዊ ነገሮች አሉ። በመጀመሪያ ደረጃ ወንዶች እጅግ በጣም ኩሩ፣ ኮንፊደንስ ያላትና በራሷ የምትተማመንን ሴት ይፈልጋሉ። አደጋን ለመውሰድ የማትፈራ እናም በሕይወቷ ውስጥ የሚፈልጉትን ነገር ለማድረግ ፈቃደኛ የሆነችን ሴት ይፈልጋሉ። ይህ ማለት ግቦቻችሁን እና ምኞቶቻችሁን በግልጽና በራስ መተማመን መነጋገር ያስፈልጋችኋል ማለት ነው። እጅግ በጣም ልታሰምሪበት የሚገባ ትልቁ ፖይንት ነው። በወንድ ልጅ ፊት በጣም ዝቅተኛ አመለካከት ሊኖርሽ አይገባም ፈጽሞ። በራስሽ ልትተማመኝ ይገባል፣ ኩሩ ልትሆኚ ይገባል፣ ውሳኔዎችንም በራስሽ የመወሰን አቅም ሊኖርሽ ይገባል። አንዳንድ ሴቶች በወንዶች ዘንድ እጅግ በጣም ዝቅተኛ አመለካከትን ወይም ደግሞ ግምት የሚኖርባቸው መንገድ ምንድን ነው? በርካታ ሴቶች ወንዶችን ከቀረቡ በኋላ ለወንዶች ፍላጎቶች የመገዛት ሁኔታ አለ። ላለማጣትም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ለወንዶች ፍላጎት በአጠቃላይ ወንዱ በሚወስዳቸው አቅጣጫ ውስጥ ብቻ የሚነዱ ሴቶች አሉ። እንደዚህ አይነት ሴት ልትሆኚ አይገባም። ወንድ ልጅ ለአንድ ጊዜ ፈገግ ስትይለት፣ ስትስቂለት፣ እንዲሁም ደግሞ አብረሽ ስትሆኚ ሊወድሽ ይችላል። ይህ ለጊዜያዊ ስሜት ብቻ የሚሆን ነው። ነገር ግን ዘለቄታዊ ከፈለግሽ፣ ወንድ ልጅን ቶሎ ማግባት የምትፈልጊ ከሆነ በወንድ ልጅ ዘንድ ኩሩ ልትሆኚ ይገባል። በራስ መተማመን ሊኖርሽ ይገባል። ውሳኔዎችን በራስሽ የመወሰን አቅም ሊኖርሽ ይገባል። አለበለዛ ወንድ ልጅ ሊንቅሽ ይችላል። ይህንን በሚገባ ልታሰምሪበት ይገባል። ወንድ ልጅ ቶሎ እንዲያገባሽ እንዲወድሽና ከአንቺ ጋር መኖር በፍጥነት እንዲኖር ከፈለግሽ በወንድ ልጅ ፊት ኩሩ ልትሆኚ ይገባል። ኮንፊደንስ ሊኖርሽ ይገባል። በራስሽ ልትተማመኝና ውሳኔዎችን በራስሽ የመወሰን ብቃት ሊኖርሽ ይገባል። በሁለተኛ ደረጃ የምናነሳው ነጥብ ደግሞ ወንዶች ታማኝ የሆነችን ሴት ይፈልጋሉ። ወንዶች ፈጽሞ መታለል አይፈልጉም፣ ወይም ደግሞ እምነታቸው እንዲሰበር ፈጽሞ አይፈልጉም። ለወንድ ጓደኛሽ ታማኝ መሆንና ስለ ስሜቶቹ ማወቅና ተረጂ መሆን መቻል ይጠበቅብሻል። ይህን ካደረግሽ ሁልጊዜ ለእሱ ታማኝ ሰው መሆንሽን ታረጋግጭለታለሽ። ወንድ ልጅ የምትታመንለትን ሴት በሚገባ ይወዳል። ምንጊዜም የእሱ እንድትሆኚ ይፈልጋል። ይህ በጣም መሰረታዊ ነገር ነው። ማድረግም ያለብሽ ቁልፍ ነገር ነው። በሶስተኛ ደረጃ ደግሞ የምንመለከተው
ወንዶች ከውስጥና ከውጪ ቆንጆ የሆነችን ሴትን ይወዳሉ። ይህ በጣም ትልቅ ነጥብ ነው። በርካታ ሴቶች በግንኙነት ውስጥ አንዳንድ ሴቶች ራሳቸውን ፈጽመው መጠበቅ አይወዱም። ይህ በጣም ትልቅ ስህተት ነው። ወንድ ልጅ በየጊዜው አዲስ ነገር ይፈልጋል ካንቺ፣ ምክንያቱም ውጪ የማያው ነገርን አንቺ ላይ ማየት ይፈልጋል። ምንጊዜም ለሱ ቆንጆ እንድትሆኝለት ይፈልጋል። አንዳንድ ጊዜ ቆንጆ እንድትሆኝ የማይፈልግ ወንድ ካለ እሱ ቅናተኛ ወንድ ነው። አይጠቅምሽም። ልትርቂው ይገባል። አንድ ወንድ ልጅ ቶሎ ማግባት ከፈለግሽ ልክ በሱ ፊት ቆንጆ መሆን አለብሽ። ከውስጥም ከውጪም ስብናሽም ቆንጆ ሊሆን ይገባል። አካልሽም ከውጪም ቆንጆ ሊሆን ይገባል። ይህ መሰረታዊ ነገር ነው። ምክንያቱም ወንዶች በሚያዩት ነገር ይማረካሉ፣ በሚያዩት ነገር ስሜታዊ ይሆናሉ፣ በሚያዩት ነገር ይገዛሉ። በወንዱ ፊት አንቺ ዝርክርክ ከሆንሽና ራስሽን የማትጠብቂ ከሆነ ፈጽሞ ወንዱ እንዲያገባሽ አትጠብቂ። ይሄ ትልቅ ስህተት ነው። ፈጽሞ ሊያገባሽ አይችልም። በወንዱ ፊት ራስሽን የምትጠብቂ ከሆነ፣ በደንብ የምትኳኳዊ ከሆነ፣ የእሱን ፍላጎት የምታሟይ ከሆነ ወንድ ልጅ በቅናት እብድ ስለሚል ሌላ ሰው እንዳይቀማውም ስለሚፈልግ አንቺን በፍጥነት ማግባት ይፈልጋል። ስለዚህ ራስሽን በሚገባ መጠበቅ አለብሽ። ይህ መሰረታዊ ነገር ነው። ጉድለቶች ካለባችሁ ምንም ግድ የለውም ወንድ ልጅ ለዚህ ነገር። ነገር ግን ልዩ እና የተወደደ ያክል እንዲሰማው ማድረግ እስኪቻልሽ ድረስ እሱ ምንም ነገር ያደርግልሻል። ስለዚህ በአካልም ሆነ በስሜታዊነት ራስሽን መንከባከብና በአጭር ጊዜ ውስጥ ወደ ስኬታማ ትዳር መንገድ ላይ እንድትመጪ ይረዳሻል። አንድ ወንድ እንዲያገባሽ ልታደርጊያቸው ከምትችያቸው በጣም አስፈላጊና መሰረታዊ ነገሮች ውስጥ አንዱ ምን መሰለሽ? ለአንቺ ያለውን ፍላጎት መረዳት መቻል አለብሽ። ራስሽን በሚገባ መጠበቅ አለብሽ። ወንድ ልጅ ሲወድሽም ሲንቅሽም አንዴ ነው። በጣም ጥንቃቄ ልታደርጊ ይገባል። ራስሽን የምትንቂ ከሆነ ወንድ ልጅ ይንቅሻል። ለጓደኞቹ፣ ለቤተሰቦቹ ብሎም ለአንቺ ጓደኛሽም ሊያማሽ ይችላል። ስለዚህ ወንድ ልጅ ራስሽን እንድትጠብቂለትና ምንጊዜም ጽዱ፣ ሁልጊዜም አዲስ እይታን እንዲኖርሽ ይፈልጋል። ሁልጊዜም ማበብ መቻል አለብሽ። በሌላ በኩል ደግሞ የምናነሳው ነጥብ አንድ ወንድ ወደ አንቺ እንዲሳብ ከሚያደርጉት ዋና ዋና ነገሮች አንዱ የአንቺ ማራኪነት ነው። በአካልሽ ማራኪ ከሆንሽ አንድ ወንድ ወደ አንቺ ይሳባል ወይም ደግሞ ይመጣል። ለመማረክ ሞዴል መሆን ወይም ደግሞ ፍጹም ውብ ቆዳ ሊኖርሽ አይገባም። የሚያስፈልግሽ ጥቂት ማራኪ ፊት ነው። ራስሽን ከጠበቅሽ ምንጊዜም ውብነሽ ምንም የሚጎልሽ ነገር የለም። ይህንን በሚገባ መረዳት መቻል ይጠበቅብሻል። አንድ ወንድ ወደ አንቺ እንዲመጣ የሚያደርገው ሌላው አስፈላጊ ነገር ደግሞ የአንቺ የውስጥ ስብዕና ነው። አንድ ወንድ አዎንታዊና ጠንካራ በራስ የመተማመን ስሜት ወዳላት ሴት ይሳባል። በተጨማሪም ለራሷ መቆም የምትችልና በቀላሉ ወደ ኋላ የማትመለስ ሴትን ይፈልጋል። ወንድ ልጅ ፊት ቆንጆ ሁኚ ሲባል አንድ በአካልም ቆንጆ መሆን አለብሽ፣ ሁለት በስብዕናም በውስጥሽ በአመለካከትሽም ቆንጆ መሆን አለብሽ። በአካልሽ ቆንጆ ሆነሽ ቀርበሽ አካልሽን ሊወድ ይችላል። ነገር ግን ስብዕናሽ ቆንጆ ካልሆነ ጊዜያዊ ፍላጎቱን ካሳካ በኋላ ሙሉ በሙሉ ይርቅሻል። ይህንን 100% እርግጠኛ መሆን አለብሽ። ቁንጅና ማለት በአካልም ቁንጅና ሊኖርሽ ይገባል፣ በአመለካከትሽም ቆንጆ መሆን መቻል ይጠበቅብሻል። ስለዚህ እነዚህን ሁለት መሰረታዊ ነገር ሟሟላት መቻል ይጠበቅብሻል። በመጨረሻም አንድ ወንድ የፍቅር ስሜት ወዳላት ሴት ይሄዳል ወይም ደግሞ ይሳባል። ስውር በሆነ መንገድ ፍቅርን ማሳየት የምትችል እና ስሜቷን ለመግለጽ የማትፈራ ሴት ወንዶች በጣም ይፈልጋሉ ወይም ደግሞ ይወዳሉ። እነዚህን ምክንያቶች በመረዳት አንድ ወንድ በፍጥነት እንዲያገባሽ ማድረግ ትችያለሽ። ስሜታዊ እንዲሆን ማድረግ መቻል አለብሽ። በአንቺ ፍላጎቱ እንዲነሳሳ ማድረግ መቻል አለብሽ። ሁልጊዜም ጥሩ ፍቅር ሰጪ መሆን መቻል ይጠበቅብሻል። ሌላው መሰረታዊ ነገር ደግሞ አንድ ወንድ ቶሎ እንዲያገባሽ በአላማሽ ጽኑ መሆን መቻል ይጠበቅብሻል። የምትፈልጊው ወንድ እንዲያገባሽ ከፈለግሽ ጽናት በጣም ትልቁ
ቁልፍ ነገር ነው። ለሱ ምን ያክል እንደምታስቢና ቀሪው ህይወትሽን ምን ያክል ከሱ ጋር ማሳለፍ እንደምትፈልጊ ማሳየትሽን መቀጠል መቻል አለብሽ። ነገሮች ከባድ በሚመስሉበት ጊዜ እንኳን ተስፋ መቁረጥ መቻል የለብሽም። ጽናት በመጨረሻ ይከፍላል፣ ዋጋው በጣም ይጣፍጣል። ስለዚህ ማድረግ ያለብሽ መሰረታዊ ነገር፣ በርካታ ሴቶች የሚሳሳቱት በግንኙነት ላይ ትልቁ ነገር ምንድነው? በግንኙነታቸው ላይ ጽናት ይጎላቸዋል። ፍላጎት ይኖራቸዋል፣ እስከ ማግባት ፍላጎት ይኖራቸዋል፣ ግን አንዳንድ ጊዜ እምነት ይጠፋና ጽናታቸው በጣም ዝቅ ይላል። ስለዚህ ምንድነው? ምንጊዜም በአላማሽ ጽኑ ሁኚ። ከሱ ጋር ባለሽ ግንኙነት ጽኑ ልትሆኚ ይገባል። ሌላው ደግሞ መሰረታዊ ነገር ምንድነው? ልዩ ስሜት እንዲሰማው አድርጊው። አንድ ወንድ ወደ ትዳር ለመመስረት ከሚረዱት ምርጥ መንገዶች ውስጥ አንዱ ልዩ ስሜት እንዲሰማው ማድረግ ነው። ለሱ የተለየ ነገር በማድረግም ይሁን በቀላሉ ለሱ በመቅረብ የመወደድ ስሜት እንዲሰማው አድርጊው። የሚፈልገውን ነገር ስጪው፣ አዲስ ነገርን ስጪው፣ አዲስ እይታን ስጪው። ያንን ነገር ወንዶች ይፈልጋሉ። የወንዶች አመለካከት ምንጊዜም ይቀያየራል፣ ኮንሲስታንስ አይደለም። ምንጊዜም እንደ ሁኔታው በየቀኑ አዳዲስ ነገሮችን የመፈለግ ባህሪ አለባቸው። ስለዚህ ወንዶች ጥሩ እንዲሆኑ፣ ወደ አንቺ እንዲሳቡ፣ ቶሎ እንዲያገቡሽ ከፈለግሽ ምንጊዜም አዲስ እይታን ስጪው። ጥሩ ስሜት እንዲሰማው ማድረግ መቻል ይጠበቅብሻል። አለበለዚያ ፈጽሞ ወደ ትዳር አይመጣም። ሌላው ደግሞ የምናነሳው የመጨረሻው ምንድን ነው? ወንዱ እንዲያገባሽ ከምታደርጊበት መሰረታዊ ዘዴዎች ውስጥ አንዱ በፍላጎትሽ እንዲስማማ አዎ እንዲል ምክንያትን ስጪው፣ ገፋፊው። ማድረግ ከምትችው በጣም አስፈላጊ ነገሮች ውስጥ አንዱ በትዳር ጥያቄሽ አዎ እንዲል ምክንያት ማቅረብ መቻል ይጠበቅብሻል። በቂ ምክንያቶች ቶሎ ለማግባት የበለጠ ፍላጎት ወንዶች እንዲሰማቸው ይረዳሉ። ስለዚህ ባለው ነገር ላይ በቂ ምክንያት ልታቀርቢ ይገባል። በዛ ጊዜ ወንዶች በከፍተኛ ሁኔታ ሊወዱሽ ይችላሉ፣ ወደ ትዳር በፍጥነት ይመጣሉ። ምክንያቱም በግንኙነት ውስጥ እንግዲህ ግንኙነታችሁን ወደ ትዳር ለመቀየር በጣም ከባድ ነው። ወንዶች ቶሎ ፍላጎት አይሰማቸውም። በኢኮኖሚም ሊሆን ይችላል፣ በተለያዩ ነገሮች ሊከሰት ይችላል። ነገር ግን ወንዶች ቶሎ እንዲያገባችሁ የምትፈልጉ ከሆነ እነዚህን መሰረታዊ ነገር ልታደርጊለት ይገባል። አለበለዚያ ወንዶች የትዳር ስሜት ፈጽሞ አይኖራቸውም ማለት ነው። ስለዚህ ወንዶች እንዲያገቡሽ የምትፈልጊ ከሆነ እነዚህን መሰረታዊ ነገሮች ማድረግ መቻል ይጠበቅብሻል። ማራኪ መሆን መቻል ይጠበቅብሻል። በራስሽ ልትተማመኝ ይጠበቅብሻል። እንዲሁም ደግሞ በአንቺ ፍላጎት እንዲኖረውና ስሜታዊ እንዲሆን ማድረግ ይጠበቅብሻል። በተጨማሪም ምክንያት አቅርቢለት። ቶሎ እንዲያገባሽ የሚያደርጉ ወሳኝ ምክንያቶችን አቅርቢለት። በሰዓቱ ወንዱ በጣም እየወደደሽ በቂ ምክንያትን የምታቀርቢለት ከሆነ እመኝኝ በአጭር ጊዜ ውስጥ ወደ ትዳር የሚመጣ ይሆናል። ስለዚህ ክብራትና ክብራን ተመልካቾቼ በዛሬው ፕሮግራማችን ላይ ወንዶች ቶሎ እንዲያገባችሁ ማድረግ ያለባችሁን መሰረታዊ ነገሮች ወይም ደግሞ ዘዴዎች በሚገባ ተመልክተናል። በሌላ ፕሮግራም የምንመለስና የምንገናኝ ይሆናል። ሀሳብ አስተያየታችሁን ከታች በኮመንት ላይ አስቀምጡልኝ። በሌላ ምክር ሀሳብ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።